ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ ወይም ደግሞ ይሄ ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። ዛሬም በሌላ ቪዲዮ መጥቻለሁ። እንደዚህ እንደምታዩት ቀላል የሆነ ጤናማ በቶሎ የሚደርስ ምሳ ወይም ራት ላይ ልንመገበው የምንችለው ነገር እንሰራለን። ልጆች ካሏችሁም ልጆቻችሁም ይወዱታል። ብዙ ሰዓት ራሱ ኪችን መቆም አይጠበቅብንም። እንደምትወዱት ተስፋ አለኝ። አብራችሁ ሆናችሁ እኔ ጋር ስሩ። እስከ መጨረሻ ተከታተሉኝ። ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። በመጀመሪያ በደንብ የታጠበ የዶሮ እግሮች አሉኝ። የኔ በጣም ትንንሽዬ ዶሮ ናቸው። ኦርጋኒክ ስለሆኑ ትንንሽ ናቸው። እናንተ የምትፈልጉትን አይነት ዶሮ መጠቀም ትችላላችሁ። በደንብ አጽድቼዋለሁ። ከዛ ውሃውን ነው ማዳርገው በፔፐር ታወል። ውሃውን ካደረግኩ በኋላ ቅመሙን ጨምሬ ሳስቀምጠው በደንብ ማሪኔት እንዲያደርግ ስለሚመቸኝ ውሃውን በቻልኩት መጠን አዳርቃለሁ እንደምታዩት። ከዛ ያው ዶሮ ወጥ ስንሰራ ሰንጠቅ ሰንጠቅ እንደምናደርገው ቅመሙ ወደ ውስጥ እንዲገባበት እንደዛ አደርጋለሁ። ከዛ ዘይት ጨምራለሁ። እኔ እዚህ ጋር የምጨምረውን ቅመም እናንተ ግዴታ ማድረግ አለባችሁ ማለት አይደለም። የፈለጋችሁትን መጠቀም ትችላላችሁ። እኔ ግን የተጠቀምኩት የደረቀ የፐርስሊ ቅጠል፣ ቁንዶ በርበሬ፣ ጨው እንዲሁም ደግሞ የሮዝመሪ ደርቆ የተፈጨ ፍሬሹም ካላችሁ ማድረግ ትችላላችሁ። እነሱን አድርጌ በቻልኩት መጠን ገለብጠውና በዛኛው ሳይድም ቅመሙን አድርጌ ለአንድ ሰዓት የሚያክል በፕላስቲክ ሸፍኛ አስቀምጠዋለሁ። ከዛ ድንቼን ነው ማዘጋጀው። በደንብ አጥቤ እኔ አልጠውም፣ ከነ ቆዳው ነው የምጠቀመው። እናንተ ከፈለጋችሁ መላጥም ትችላላችሁ። እኔ ብዙ ጊዜ የሚጠባበስ ሲሆን እንዲሁ ከነ ቆዳው ነው የምጠቀመው። እነሱን በረጃጅሙ ከትፋለሁኝ። ከዛ ወደ በኋላ ዶሮውን ከጠበስን በኋላ ስለሆነ የምንጠብሰው ይሄንን በጨውና በቀዝቃዛ ውሃ ዘፍዝፌ ተዋለው በደንብ እንደዚህ ክሪስፒ የመሆን አይነት እንዲሆንልን ማለት ነው። ከዛ በኋላ ከአንድ ሰዓት በኋላ ይሄው ዶሮ ሬዲ ሆኖልኛል። አሁን እዚህ ጋር በጣም በብዙ አይነት መልኩ ነው አይደል ዶሮን ስንጠብስ የምንሰራው። እኔ ለዛሬው እንቁላልና የዳቦ የደረቀ ፍርፋሪ ነው የምጠቀመው። እንቁላሉን ላዩ ላይ ያፈሰስኩበት አንድ እንቁላል። እናንተ ከፈለጋችሁ ሳህን ላይ አድርጋችሁ ማድረግ ትችላላችሁ። ግን ብዙ ጊዜ የዳቦ ፍርፋሪ ስንጠቀም በጣም ነው ዌስት የሚሆነው አይደል ሳህን ላይ አድርገን ስናደርግ። ለዛ ብዬ ነው እዛው ላዩ ላይ ነው ያደረኩት። አሁን በዚህ ሰዓት እኔ ለዛሬ በኤርፍራየር ነው ማደርገው። ኦልሬዲ ፕሪሂት አድርጌያለሁ። እናንተ ከፈለጋችሁ በኦቨን ወይንም ደግሞ በዘይት መጥበስ ትችላላችሁ እንደ ፍላጎታችሁ። ብቻ ኦቨን ወይም ኤርፍራየር ከሆነ የምትጠቀሙ ፕሪሂት ማድረግ። ከዛ ይሄንን ስንጨርስ ወስደን እዛ ውስጥ እንጨምራለን። ያው ኤርፍራየር በጣም ገላግሌ ነው አይደል? በተለይ እንደዚህ አሁን ትንሽ ነገር ስለሆነች ለዚህ ኦቨን ከመለኮስ እንትን ይላል። ከዛ ዘይት አድርግበትና ከታለው ማለት ነው። አሁን እንግዲህ ዶሮአችን እየበሰለልን ስለሆነ ድንቻችንን ደግሞ እናዘጋጃለን። ውሃውን ከደፋው በኋላ በቻልኩት መጠን አሁንም በፔፐር ታወል በደንብ ውሃውን አዳርቃለሁ። ከዛ ጨውና ቁንደ በርበሬ ነው የምጨምረው። ምንም ሌላ ብዙ የማደርግበት ነገር የለም። ኦልሬዲ ዶሮውም ስለተቀመመ እናንተ እንደተመቻችሁ እኔ ቅመም መጨመር ካረጋችሁ ይቻላል። የግዴታ ምግብ እንግዲህ እንደ ፍላጎት ስለሆነ የሚሆነው ጀስት አይዲያውን ለማካፈል ያክል ትወዱታላችሁ። በዛ ላይ በጣም ቀላል ነው። ኪችን ላይ ቆመን የምናሳልፈው ጊዜ የለም በሚል ነው ይዤላችሁ የመጣሁት። ይሄው ዶሮ በሰለ። እኔ ለ24 ደቂቃ ያክል ነው ኦልሞስት ያበሰልኩት። እንደዚህ ወደ ጎልደን ከለር ድርቅ ያለ ነገር እንዲሆን ስለፈለኩ እንደምታዩት በጣም ነው የሚያምረው ከለሩ። በተለይ የፐርስሊው ቅጠል ደግሞ ደስ የሚል አይነት ከለር ሰጥቶታል። ከዛ ድንቹን ከትተን እስከምናጠብስ እንዳይቀዘቅዝብን በአልሙኒየም ፎይል በደንብ ጥቅልል አድርጌ ያስቀምጠዋለሁ። ከዛ አሁንም እንዳይዝብን ትንሽዬ ዘይት ኤርፍራየሩን አደርግበትና
ያዘጋጀነውን ድንች እንጠብሳለን። ያው ድንቹን ፍራይስ በሚለው ነው የጠበስኩት፣ ዶሮውን ደግሞ የዶሮ መጥበሻ በሚለው ነው የጠበስኩት። እዚህ ጋር ድንቻችን እስከሚበስልልን ድረስ ከጎን የምንበላበትን ሰላጣ እናዘጋጃለን። የምትወዱትን አይነት ማንኛውንም ሰላጣ ማዘጋጀት ነው። ያው እንዳያችሁት እኔ ለዛሬ በጣም ሲምፕል የሆነ ቀላል የሆነ ሰላጣ ነው ያዘጋጀሁት። ከዛ ከጎን ደግሞ ድሬሲንግ እናዘጋጃለን። ድሬሲንግም እኔ በጣም ሲምፕል የሆነ ነው ያደረኩት። ሎሚ፣ ኦሊቭ ኦይል፣ ጨውና ቁንዶ በርበሬ አድርጌ በጣም ምንም የተጋነነ ነገር የለውም። እኔ ሰላጣ በጣም ነው የምወደው። እንግዲህ ማንኛውም ነገር ስበላ ሰላጣ ከጎን ቢኖር በጣም ደስ ይለኛል። ከዛ ደግሞ ከጎን የተቀቀለ እንቁላል ማድረግ ስለፈለኩ እሱንም ጨመርኩ። አሁን ኦልሞስት ድንቻችን እየደረሰልን ስለሆነ ከመድረሱ በፊት ከጎን ደግሞ በጋርሊክ ላደርገው ስለፈለኩ እሱን እናዘጋጃለን። መጥበሻዬ ላይ ትንሽ ቅቤና ነጭ ሽንኩርት አድርጌ እነሱን ትንሽ ጠበስ አደርጋቸዋለሁ። በጣም ነው የምወደው የድንች ከተጠበሰ በኋላ ጋርሊክና በርር ላይ አንድ ላይ ሆኖ ትንሽ እንዲጠበስ ነገር ስታርጉት፣ እንግዲህ ነጭ ሽንኩርት የምትወዱ ከሆነ ትወዱታላችሁ። ግን የማትፈልጉ ከሆነ ይሄን ስቴፕ መዝለልና ዝም ብላችሁ መብላት ትችላላችሁ። ግን ብትሞክሩት በጣም ቆንጆ ነው። በጣም ነው የምወደው። ከዛ የጠበስነውን ድንች አምጥተን እዚህ ጋር እናደርግና በቃ ምንም እንትን አይደለም፣ ከባድ ነገር አይደለም። ጨረስን ማለት ነው። እንደወደዳችሁት በጣም ባለሙሉ ተስፋ ነኝ። ይህንን ስቴፕ ማድረግ ከፈለጋችሁ በጣም ብዙ አይደለም የምታቆዩትኝ መጥበሻውና መጥበሻው ላይ ነጭ ሽንኩርቱ ከድንቹ ጋር እንዲገናኝ ያክል በጣም ዝቅ ባለ ሙቀት ገልበጥ ነው የምናደርገው። ጀስት እንዲገናኝ ያክል ነው እንጂ ኦልሬዲ ስለበሰለ፣ አለበለዛ ደግሞ ይሄ ክሪስፒ የሆነው ነገር ሊለዝብን ስለሚችል ማለት ነው። ከዛ እንግዲህ ይህም ፍላጎት ነው፣ አለማድረግም ይቻላል። ላዩ ላይ ፓርሜዛን ቺዝ ጨምርበታለሁ። በጣም ይጣፍጣል። እንግዲህ አንዳንድ የሬስቶራንት ጋርሊክ ፓርሜዛን ፖሬሮ ብላችሁ በልታችሁ የምታውቁ ከሆነ እንደዛ ይጣፍጣልና እኔ ስለምወድ ነው የምጨምርበት። ይህንንም ኦፕሽናል ነው፣ አለማድረግ ይቻላል። ከዛ ጨረስን ማለት ነው። አቅርበን መመገብ ነው። እንደወደዳችሁት በጣም ባለሙሉ ተስፋ ነኝ። ሞክራችሁት የማታውቁ ከሆነ እንደዚህ በእርግጠኝነት ብዙዎቻችን የምንሞክረው ነገር ነው ብዬ አስባለሁ። ያ እንደገና እዚህ እንትኑ ላይ የሚቀሩት ነጭ ሽንኩርቶች አይባክኑም። እንግዲህ ነጭ ሽንኩርት የሚወድ ሰው ስለሆንኩ ላዩ ላይ ሰላጣው ላይ አደርግና እንመገባለን ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ልጆች ራሱ ካላችሁ ይወዱታል። ኢቨን ሰላጣም እንኳን ቢሆን ከጎን አድርጋችሁ እንደሚወዱት ነገር አድርጋችሁ ከሰጣችኋቸው ይበሉላችኋል። አሁን የኔ ልጆች በባዶ ብሉ ስላችሁ ያን ያክል ኢንትረስትድ አይሆኑም እንጂ እንደዚህ ከሆነ እንቁላልም ስላለበት ድንችም ከጎን ስላለ ደስ ብሏቸው ነው የሚበሉት። ከላይ ደግሞ ለአይን ሲያዩት ስለሚያምር ነው እንጂ ቴስት ያን ያክል አይሰጠውም። ፐርስሊ ቅጠል እንደዚህ ነስነስ አድርጌበታለሁ። ኬቻፕ ለልጆቹ መቼም ድንችና ኬቻፕ አይለያዩም አይደል? ለነሱ አድርጌላቸዋለሁ። እንደዚህ ጥሩ እራት ተመግበን ነበር። እናንተም ተጋበዙልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። ከወደዳችሁት ላይክ እና ሼር ማድረግ አትርሱ። አዲስ ከሆናችሁ ሰብስክራይብ አድርጉ። ደህና ሁኑ ባይ